Rana sile hede le vigila la vadica ma sopra nello sagabaya. Mahadala bashi baba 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 mele vene me segre le vigila la lavora la bahadia no sagabara boya. Magita ba sobrania los jiba baba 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 baba. Manifest kedus. Manifest kedus. Jib ababose levehaki akobas. Amagadialos akabaya. Walahadaya barbanialos. Zehebebebebe. የአባቴ መንፈስ የክብር መንፈስ የእውነት መንፈስ የልዑል እግዚአብሔር መንፈስ መንፈስ ቅዱስ የእውነት መንፈስ የክብር መንፈስ የኃይል መንፈስ የተዋረዱትን ከትቢያ የምታነሳ የተዘጉ ማኅፀኖችን የምትከፍት ቀንበር የምትሰብር ዓይኖችን የምታበራ ጎባጦችን የምታቀና ሽባ የምትተረትር ሙታን የምታስነሳ የትንሣኤ መንፈስ የክብር መንፈስ የኃይል መንፈስ Iba sababa baba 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 baya. Hey, jaba sulahadi kabar denis. Ila surabshila vaki kabasubrani alos. Yahadasi jamangur dakina magasi alos akabaraboya. Zolohodos akibar banasila adira bashila hagagis. Exiabihir tat. አንበረን የሚሰብር ስራተን የሚፈታ እውረን የሚያብራ ሽባ የሚተረትር አባ መንፈስ ቅዱስ ይላልብኝ አንተን Yinalbe, antananten. Ila sakida sobaya bash, amana si aladi alo sakabaya. Jesus esme yebarak, menfas kedus tabarak. Yekber menfas tabarak, Jesus. Ashu Jesus, Ashu, Jira Goftan, Jira Furo Wakayo, Hallelujah. Video kane share goda. Daka basila hadiano sila vakabaya. Alle Xabirich, Alle Menfus Kadus, Alle Kabr Menfus. Ashu Jesus, Osana Jesus, Hallelujah. Magasialo Sakabarabaya. South Africa. Shalom. Oda jindina. Sagana salam yibzal. Hallelujah. Pozar gilinyatfi. Lord Jesus, thank you, Father. Thank you, Holy Spirit. Selezi malada isamay nam black Xavier and Jigar Giam Saginalo. But I'm a modo no daji in South Africa, ya yotro. And giddy, will I tell you some rimbio, yastamarino? Sia, wane, loo, aundis, agandis. Ashu Jesus. Jesus asunta. Hallelujah. Jesus yadinal. Yegita salam nazagga ka ullachu gari hun. Ya ito sana kwanka nagrallo, tigrenya samallo. Man nagrati nisi che grenyal. Orominya bet amfulun shalita nagari nain. Amarinya just ya ullachinu birawi magbabaya kwanka achinnao. Ngilizinya 7% samallo. Tosana percent awal lo kita Yesus itu barra kehun
አገራችን የተለያዩ ቋንቋዎች አሉና በተለይ ደግሞ በፊት እዚ ሚኒስቴሪ ቤት ውስጥ በነበርኩበት ሰዓት ላይ እንግዲህ በጣም ብዙ ብሔር ብሔረሰቦች መገኛ ስለሆነ ሚኒስቴሪ ቤት በጣም ጠቅሞኛል ብዬ አስባለሁና አፋረኛ፣ ጋምቤለኛ የተወሰኑ መግባቢያ ቋንቋዎችን ለምጄ ነበርና የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። በጋምቤላ ውስጥ አቃላችሁ ኒውዮር፣ አኝዋክና መጀንገር የሚባሉ ሶስት ብሔሮች አሉ። የሶስቱንም ብሔር የተወሰነ መግባቢያ ቋንቋ ችዬ ነበረ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ማላ፣ ማሉሙጋ፣ ተረጂን፣ ማልፖይን ይሄ የጋምቤላ ቋንቋ ነው። ሰላምታ ነው አሁን በጋምቤለኛ ያቀረብኩትኝ። ኝህ ብርድ፣ ቴምጃክ፣ አሜሪኪኒ ይህም የነሱ ቋንቋ ነው። ጌታ ኢየሱስ የተባረከ ይሁን። ወደ አፋር ስትሄዱ ለወንድ ልጅ አሊያህ ነው የሚባለው፣ ለሴት ልጅ ደግሞ አይታው ይባላል። ለወንዶች አሊያዬ፣ አኒናሂ፣ መናሐሴ፣ አመደፌ ይሄ እንደዚህ ቋንቋዎች የተወሰኑ እግዚአብሔር ረድቶኝ ሪች ነው አይምሮዬም ደግሞ በደንብ ነው የሚይዘው። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ጌታ ነው። በዚህ ማለዳ መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል እንግዳና ታላቅን ነገር ያደርጋል። አፋሮች፣ ጋምቤላዎች ካላችሁ ገባ ገባ በሉ። ላይክ፣ ፎሎ፣ ሼር በማድረግ ደግሞ ቋንቋችሁን እያስተማራችሁን አብረን ደግሞ በእናንተ ቋንቋ ወንጌል የምንሰብክበት ዘመን እንዲመጣ ሁላችሁንም ኢንቫይት አደርጋለሁ። እግዚአብሔር ቢረዳኝ በቅርብ ጊዜ በኦሮምኛ ቋንቋ ማስተማር ጀምራለሁ። እግዚአብሔር የተባረቀ የቋንቋ ሁሉ ባለቤት የሰማይ አምላክ እግዚአብሔር ስለሆነ ለዚህ ነው ልዩነታችን መድመቂያችን ነው። አያችሁ፣ ከዘር ከቋንቋ ከነገድ ሁሉ ዋጅቶ አምላካችን እግዚአብሔር ለመንግስቱ ካህናቶች እንሆን ዘንድ አብቅቶናልና የሰማይን አምላክ እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። መንፈስ ቅዱስ እጅግ በጣም የተወደደ መልካም ጊዜ ይሰጠናል። አምላኬን እግዚአብሔርን እጅግ አድርጌ አመሰግናለሁ። የምናገርበት ትልቁ ሀሳብ አትገኙም የሚል ነው። ኢየሱስ ያድናል። በዚህ ማለዳ ትንቢታዊ በሆነ ቃል ወደ እናንተ መጥቻለሁ። በትንቢት መንፈስ እናገርባችኋለሁ። እግዚአብሔር ታምራትን ያደርጋል። በምትችሉት ሁሉ ጀምስዬ ተባረክ የኔ ወዳጅ። ቪዲዮን ሼር በማድረግ ሰዎችን ኢንቫይት እንድታደርጉ በጌታ ፍቅር እጠይቃለሁ። ዩቲዩብ ላይ ያላችሁ ሼር ሼር አድርጉ። ቲክታክ ላይ የምትገኙ ቤተሰቦቼ እናንተም ታብታ በማድረግ ቪዲዮን ሼር በማድረግ ሰዎችን ኢንቫይት እንድታደርጉ በጌታ ፍቅር እጠይቃለሁ። በፌስቡክ ላይ የምትገኙ ቤተሰቦቼ ሁላችሁም ቪዲዮን ሼር በማድረግ ጓደኞቻችሁን፣ ቤተሰቦቻችሁን ኢንቫይት በማድረግ ደግሞ በዚህ ማለዳ ሕያው የሆነውን ሬማ የሆነውን እግዚአብሔርን ቃል መካፈል እንዲሆንላችሁ ሁላችሁንም በጌታ ፍቅር እጠይቃለሁ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ አሜን ነው ወይ? ሐና መቅደስ አበዛች። ሐና በእግዚአብሔር ፊት መገኘትን አብዝታ አብዝታ ጨመረችና ሰው አብዝቶ የሚውልበት ስፍራ ነው መገኛው የሚሆነው። በእግዚአብሔር ሕልውና በእግዚአብሔር መገኘት ውስጥ ያሉ ሰዎች መገኛቸው የራሱ የእግዚአብሔር ቅባት፣ መዳረሻቸውም የእግዚአብሔር ሕልውና ስለሚሆን እድለኞች ናቸው። ሐና መቅደስ አበዛች። ኢየሱስ ያድናል። ኦኬ፣ ሳሙኤል የመቅደስ ውጤት ነው። ሳሙኤል የእንባ ውጤት ነው። ሳሙኤል የእግዚአብሔር ሀለወት የእግዚአብሔር ፕሬዘንስ ውጤት ነው። ኦኬ፣ ሐና አብዝታ መቅደስ በመገኘቷ የዘመናት ቀንበሯ ተሰብሯል፣ እንባዋ ታብሷል፣ እግዚአብሔር በእሷ ጉዳይ ላይ ጣልቃ ገብቷል። ስለዚህ አትገኙም። ኦልሬዲ መገኛችሁ ስናገር ወደ በኋላ በደንብ አንደርስታንድ ታደርጉኛላችሁ። መገኛችሁ የእግዚአብሔር ሀልወት፣ የእግዚአብሔር ክብር፣ የእግዚአብሔር መንፈስ፣ የእግዚአብሔር ፕሬዘንስ ባለበት ነው የሚሆነው። ነገር ግን አደር ሳይድ በክርስቶስ ኢየሱስ ስም ለዚህ ዓለም ሲስተም አትገኙም። ለእርክሰት አትገኙም። ለአመፅ አትገኙም። ለጨለማው ዓለም መንግስት የክፋት አሰራር አትገኙም። አምላኬ እግዚአብሔር በእናንተ ላይ ከሚያመጣው ከመንፈስ ቅዱስ ሙላት የተነሳ እግዚአብሔር አምላክ በሕይወታችሁ እንግዳ ነገር ያደርጋል። ዳንኤል በዘመኑ ሁሉ ለዚህ ዓለም ሲስተም እንዳልተገኘ፣ ክርስቶስ በስጋ ወራት ለዚህ ዓለም ሲስተም እንዳልተገኘ እናንተም እንደ እግዚአብሔር ነቢይ በዚህ ማለዳ እናገራለሁ። እግዚአብሔራዊ ለሆነ ሀሳብና ዓላማ እንጂ ለዚህ ዓለም ሲስተም፣ ለሐሜት፣ ለእርክሰት፣ ለአመፅ፣ ለዝሙት፣ ለመጠጥ፣ ለጭፈራ ቤት፣ ሰውነትን ለማ ማርከስ እግዚአብሔር ለማይከብርበት እናንተንም መንፈሳችሁንም ስጋችሁንም ለሚያረክስ ነገር በክርስቶስ ኢየሱስ ስም አትገኙ። መንፈስ ቅዱስ ጌታ እግዚአብሔር በዚህ ማለዳ የሰጠኝ ቃል ይህ ስለሆነ መጽሐፍ ቅዱስ እንደዚህ ይላል። መዝሙር ዳዊት ላይ ምስጉን ነው በክፉዎች ምክር ያለ ሄደ ይላል። ኦኬ፣ ኢዝ ብለስድ። ይሄ በክፉዎች ምክር ያለ ሄደ ሰው የተባረከ ሰው ነው።
የተባረከ ሃሌሉያ ከጎን ሰው ካለ ጎሸም አድርግልኝና አው በክፎች ምክር ስለማትሄድ በሉት ሃሌሉያ ምስጉን በሉት ሃሌሉያ የተባረከ ሰው ነው በክፎች ምክር የማይሄድ በኃጢያተኞች መንገድ የማይቆም በፈይሰኞች ወንበር የማይቀመጥ ሰው ያ ሰው የተባረከ ሰው ያ ሰው በእግዚአብሔር ሐልወት በእግዚአብሔር ህልውና በእግዚአብሔር መንፈስ ሳሙኤል የመቅደስ ውጤት ነው ያልኳችሁ በህይወታችሁ እንዲሆን የምትፈልጉት የትኛውም ነገር የናንተ መገኛ ውጤት ነው ጂባስ ባናሲያኮባ ኢላሃታሲላቫኒያሎስ ሰው አብዝቶ የሚገኝበት ቦታ ውጤት ነው ከኔ ጋር ናችሁ የሆነ ሰዓት መጥቶብኛል በዚህ ማለዳ ኢባ ሻባር ናሲላ ሀቲ ካባር ኬሌ በጂና ማሃዳሳ ካባያ አብዝተ የምትገኝበት ቦታ ነው መገኛ ያ መገኛ ነው ያንተ ውጤት አሁን በዙሪያችሁ ያለውን ውጤት ይዩትና ጨለማ ነው ኪሳራ ነው አለመሳካት ነው ጭንገፋ ነው አለማግባት አለመውለድ ቤት አለመገንባት ጥሩ መኪና አለመንዳት ይህን ሁሉ ይዩና ይሄ ውጤት የመጣው ትላንትና የዋላችሁበት ትላንትና ያረፋፈዳችሁበት የቆያችሁበት ስፍራ ውጤት ነው አሁን ውጤት ሆኖ የተገለጠው ራይት ነው ማለት ነው ስለዚህ ነገ ከነገ ወዲያ በህይወታችሁ እንዲሆን የምትፈልጉት ነገር ካለ አሁን ውሏችሁን አሁን መገኛችሁን ማሳመር እጅግ በጣም ወሳኝ ነው ስለዚህ መጽሐፍ እንዲላል ምስጉን ነው በክፎች ምክር ያለ ሄደ ይላል በክፎች ምክር ያለ ሄደ ሰው የተመሰገነ ነው ይልና በኃጢያተኞችም መንገድ ያልቆመ ይላል የኃጢያት ሐሳብ የርከሰት ሐሳብ እግዚአብሔር የማይከብርበት ክፉ ነገር ባለበት ስፍራ ላይ ያልቆመ ሰው የተመሰገነ ነው ይልና በዋዘኞች ወንበር ያልተቀመጠ ይላል ኦ ለካ እዚህ ምድር ላይ የዋዘኞች ወንበር አለ የፌዘኞች ወንበር አለ የባልቴቶች ወንበር አለ 24 ሰዓት ተቀምጠው የሰው ስጋ እንደ ስጋ እንደ ስጋ ዘልዝለው የሚበሉ የሰው ስም 24 ሰዓት የሚያጠፉ ስራቸው ህይወታቸው መውጣት መግባታቸው እነ ሰንበዲ የገቢ ምንጫቸው የሆኑላቸው ስንፍና ብቻ በአፋቸው የሞላ ሰዎች አሉ ፍሬዘኞች ይላቸዋል ዋዘኞች ይላቸዋል ባልቴቶች ይላቸዋል ሐዋርያ ቅዱስ በነሱ ወንበር ያልተቀመጠ ምን ይሆንለታል ነገር ግን በእግዚአብሔር ህግ ደስ ይለዋልና ህጉንም በቀንና በሌሊት ያስባል እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ይህ የተመሰገነው ሰው በውሃ ፈሳሾች ዳር እንደተተከለች ዛፍ ቅጠሏን እንደማይረግፍ ከዓመት እስከ ዓመት ፍሬ እንደምትሰጠው ነው የሚሆነው የትኛው ሰው በዋዘኞች በፈይዘኞች ወንበር ያልተቀመጠ በክፎች ምክር ያልሄደ በኃጢያተኞች መንገድ ያልቆመ ሰው ኦኬ ስለዚህ ሳሙኤል የመቅደስ ውጤት ነው ሳሙኤል የመቅደስ ውጤት ነው መቅደስ በምጥ በእንባ በጮት ሐና መቅደስ አበዛች ሊቀ ካህኑ ኤሊ ያን ሁሉ ንግግር ሲናገራት አንተ የምታስባት አይነት ሴት አይደለም ይቺ ሴት እግሮቿ ዘወትር ወደ መቅደስ መጽሐፍ እንደዚህ ይላል ነገር ግን በእግዚአብሔር ህግ ደስ ይለዋል ህጉንም በቀንና በሌሊት ያስባል ሲል ይህ ሰው መገኛው መቅደስ ነው ይህ ሰው 24 ሰዓት እግዚአብሔርን ቃል ሚዲቴት ያደርጋል ኢያሱን መጣና ወደ ግራም ወደ ቀኝም አትበል የዚህ ህግ መጽሐፍ ከአፍ አይለይ በቀንም በሌሊትም አስበው አሰላስለው ያን ጊዜ ይሳካልሃል ኢያሱ ምን አይነት ሰው ነው ስትሉ ሙሴ ይሄን በርዝግልኝ ሙሴ በእግዚአብሔር ተራራ ላይ ወጥቶ ከእግዚአብሔር ጋር 40 ቀን ተነጋግሮ ሲመለስ ኢያሱ ምንም በእድሜ ጠቅላ ቢሆንም ወጣት ቢሆንም ልጅ ቢሆንም ነገር ግን የኢያሱ መገኛ 24 ዘጸአት ምዕራፍ 33 ቁጥር 11 ላይ ኢያሱ ዘወትር መገኛው በእግዚአብሔር ፕሬዘንስ በእግዚአብሔር ሐልወት በእግዚአብሔር መገኛ ውስጥ ነበር ኢያሱ ከእግዚአብሔር ህልውና ከእግዚአብሔር ፕሬዘንስ ከእግዚአብሔር ሐልወት ውጪ ኢያሱን እንቶ ፈንቶ መንደር አግኝታችሁ አታውቁም ኢያሱ ባልቴቶች የበዙበት አካባቢ አይገኝም ኢያሱ የሆነ ተረት ተረት ያለበት ሰፈር ላይ በፍጹም አይገኝም ሐሜት መንደር ውሸት መንደር እርክሰት መንደር አመፀኞች መንደር ኢያሱ አንድም ቀን ተገኝቶ አያውቅም ስለዚህ በእግዚአብሔር ህልውና በእግዚአብሔር ፕሬዘንስ በእግዚአብሔር ሐልወት ውስጥ የሚገኝ ሰው
ለእግዚአብሔር ፐርፐስ ለእግዚአብሔር ዓላማ ይወሰዳል። ይህ ሰው ነው ለዓለም ያልተገኘ፣ ለውሸት ያልተገኘ፣ ለሰይጣን ምክርና ለክፉ ሰዎች ሐሳብ ያልተገኘ፣ በነሱ መንገድ ያልቆመ፣ በነሱ ወንበር ያልተቀመጠ ሰው ለእግዚአብሔር ዘላለማዊ ሐሳብና ዓላማ ፋይናሊ ያ ሰው ይገኛል። ሃሌሉያ! አንድ አማኝ ካለ በጌታ በኢየሱስም ለእግዚአብሔር ሐሳብ እገኛለሁ ብሎ ይጮህ። ሃሌሉያ! ዳዊትን እግዚአብሔር አምላክ መጣና እንደዚህ አለው፣ ዳዊትን አገኘውታል። የእሴይ ልጅን ዳዊትን አገኘውት ከቅዱሱ ቅባቴ ነው የሚለው መጽሐፍ ቅዱስ ይናገር። ከቅዱሱ ቅባት ወይንም ከቅዱሱ ዘይት ቀባውት ይልና ጠላት በእርሱ አይጠቀምም ይላል። ጠላት በዳዊት ላይ መጠቀም አይችልም። ለምን? ዳዊት ሂ ኢዝ አኖይንትድ ስለተቀባ ቅዱስ ዘይት ስለፈሰሰበት የአመፃ ልጅ ሊጠቀምበት አይችልም። የተቀባ ሰው ለዚህ ነው ዳዊት ሲናገር ዛሬ እግዚአብሔር የቀባውን እንዳዳነው በእርግጥ አወቅኩኝ ይላል ዳዊት ሲናገር። ስለዚህ አገኘሁት የእሴይ ልጅን ዳዊትን አገኘሁትን ቅዱስ ዘይት ቀባሁት ይልና ጠላት በእርሱ ላይ አይጠቀምም ይላል። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅ መከራ አይጨምርበትም። እጄ ትረዳዋለች፣ ክንዴም ታበረታዋለች። እጄ ትረዳዋለች፣ ክንዴ ታበረታዋለች። ጠላት በእርሱ ላይ አመፅን አይጨምርበትም፣ እርኩሰትን አይጨምርበትም፣ ዝሙትን አይጨምርበትም፣ ሐሜትን አይጨምርበትም። ዳዊት ለዚህ ዓለም ሲስተም አይገጩይና አልገኝም በይ። ሃሌሉያ! ለሰነፍ ወሬ አልገኝም፣ ለስንፍና አልገኝም፣ ለዚህ ዓለም ሲስተም አልገኝም፣ ለሐሜት አልገኝም፣ ለውሸት አልገኝም፣ እግዚአብሔር ለማይከብርበት ነገር በናዝሬቱ ጌታ በኢየሱስም አልገኝም። ትንቢታዊ አዋጅ እያወጅኩባችሁ ነው። ቤታችሁ አይገኝም፣ ልጆቻችሁ አይገኝም፣ ጤናችሁ አይገኝም፣ ራያችሁ አይገኝም፣ አገልግሎታችሁ አይገኝም፣ ትንቢታችሁ አይገኝም፣ ዝማሪያችሁ አይገኝም። ሰው ለእግዚአብሔር ከተገኘ ለዚህ ዓለም ሲስተም መገኘት አይችልም። ሃሌሉያ! ኢየሱስ ያድናል። አየህ፣ አገኘሁት። ኦልሬዲ ዳዊት ለእግዚአብሔር ተገኝቷል። ለእግዚአብሔር የተገኘው ዳዊት ላይ የዚህ ዓለም ገዢ አመፅን አይጨምርበትም አለ። ድህነታን አይጨምር፣ በሽታን አይጨምርበትም፣ እርክሰትን አይጨምርበትም። ጩይና በኢየሱስም የዚህ ዓለም ክንድ በኢየሱስም አመፃን አይጨምርብኝም ብለሽ አውጪ። ጠላት በእርሱ አይጠቀምበት። አንዳንድ ሰዎችን ጠላት ነው የተከራያቸው። ስለዚህ በዳያቸውን ጠላት ነው የሚጠቀመው፣ አፋቸውን ጠላት ነው፣ እጃቸውን ጠላት ነው፣ አይናቸውን፣ ጆሮቸውን፣ እያንዳንዱን የሰውነታቸውን ባዲ ጠላት ይጠቀምበታል። ነገር ግን ለእግዚአብሔር የተገኘው ዳዊት ከቅዱሱ ዘይት የተቀባው ዳዊት ስለሱ እግዚአብሔር ዋስትና ሲናገር ጠላት ይልና በእርሱ አይጠቀምም። ኦኬ፣ ጠላት አይጠቀም። ብዙ ጠላት የሚጠቀምባቸው ሰዎች አሉ እዚህ ምድር ላይ። ጠላት አይጠቀምበትም አለ። የአመፃ ልጅ ደግሞ መከራ አይጨምርበትም። እግዚአብሔር በዚህ ማለዳ ለቤታችሁ፣ ለልጆቻችሁ፣ ለትዳራችሁ እየተናገረ ነው። በክርስቶስ ኢየሱስ ደም ስለተሸፈናችሁ አትገኙም። ለዚህ ዓለም ሲስተም፣ ለርክሰት፣ ለአመፅ፣ ለዚህ ዓለም ገዢ ሐሳብ፣ የክፋት ሐሳብ፣ የአመፅ ሐሳብ፣ የዝሙት ሐሳብ፣ የእርኩሰት፣ የግብረ ሰዶም ሐሳብ፣ ለሌስቢያንስ ሐሳብ በኢየሱስ ስም አትገኙም። አንድ አማኝ ካለ ጮሆ በጌታ በኢየሱስ ስም አልገኝም ይላል። ተመልከቱ፣ ሁል ጊዜ ወደ መገናኛው ድንኳን ሙሴ ሲገባ በመገናኛው ድንኳን ሁል ጊዜ ኢያሱን ያገኘዋል። የኢያሱ መገኛ የት ነው ካላችሁ፣ መቅደስ ውስጥ ነው፣ ድንኳን ውስጥ ነው። እግዚአብሔር ባለበት፣ ህልውናው ባለበት። ሐና መቅደስ አበዛች። ሐና በእግዚአብሔር ሀልወት፣ በእግዚአብሔር ፕሬዘንስ፣ በእግዚአብሔር መገኛ ውስጥ መገኘትን ምርጫዋ አደረገች። ስለዚህ ሳሙኤል የእንባ ውጤት ነው፣ የመቅደስ ውጤት ነው፣ የጩኸት ውጤት ነው። ከዳን እስከ ቤርሳቤ ትንቢታዊ ቃሉ በምድር ጠብ ያላለ ታላላቅ ነቢያቶችን ያስነሳ እነ ዳዊትን የቀባ ለህዝቡ መሪ ሆኖ የተነሳ በእግዚአብሔር መቅደስ የነበረውን ያንን የቆሸሸ ስርዓት ያጸዳ ዕብራውያንን የኪዳን ህዝብን የመራ በእግዚአብሔር ምሪት ውስጥ በመሆን የመጀመሪያውን የዕብራውያንን ንጉሥ ቀብቶ የሾመ ሰው ሳሙኤል የተገኘው እናቱ መቅደስ በማብዛቷ። መቅደስ መቅደስ ህልውናው ባለበት፣ መገኛው ባለበት፣ ፕሬሰንስ ባለበት የት ነው መገኛችሁ? ዛሬ ቱ ቢ ኦነስት ሆናችሁ በእግዚአብሔር ፊት ትናገራላችሁ። መገኛችሁ የት ነው?
እግዚአብሔር ባለበት ህልውናው ባለበት መገኛው ባለበት መንፈሱ ባለበት ድምፁ ባለበት ቃሉ ባለበት የእግዚአብሔር ድምፅ ዝማሬ ባለበት ወይስ የት ነው መገኛቸው? እግዚአብሔር በሌለበት እግዚአብሔር በማይከብርበት ኢያሱ አንድም ቀን ሙሴ 40 ቀን ተራራ ቆይቶ ሲወርድ ኢያሱን መታገኙት የእስራኤል ማህበር ደግሶ የእንቦሳ ጥጃ አቁሞ በልቶ ጠጥቶ ጭፈራ በሚጨፍርበት ዳንኪራ በመቀበት ከተማ መካከል ሳይሆን ትንሹ ኢያሱ ከተራራው ግርጌ በታች ቁጭ ብሎ የእግዚአብሔር ህልውና የእግዚአብሔር ሽታ መዓዛ የእግዚአብሔር ጠረን ባለበት ስፍራ ተቀምጦ 40 ቀን መንፈሳዊ አባቱን 40 ቀን ሙሴን ይጠብቅ ነበር ኢያሱ። ስለዚህ እግዚአብሔር አምላክ ልክ ሙሴን ሊወስደው በወደደ ጊዜ ሌላ ሰው ከእስራኤል ማህበር መካከል አላስነሳም። ቀጥታ መጥቶ ሙሴን ነስ ያለው መንፈስ ያለበትን ነው ልጅ ኢያሱን ጥራልኝ የእስራኤል ማህበር ሽማግሌዎችን ተሰበስበና የእስራኤል ማህበር ሽማግሌዎች እያዩ እጅህን በመጫን ከክብር እኔ ከሰጣው ክብር እኔ አንተ ላይ ካስቀመጥኩት ከትንቢት መንፈስ እኔ አንተ ላይ ካስቀመጥኩት በታምራዊ ቅባት እጅህን በመጫን ታካፍለዋለህ አለ። ኢያሱ ይሄንን እግዚአብሔርን ግሎሪ የመቀበሉ ትልቁ ምስጢር ኢያሱ ለእግዚአብሔር ተገኝቷል። ኢያሱ ዘመኑን እንቶ ፈንቶ አልበላበትም። ኢያሱ እድሜውን ጎልማሳነቱ ወጣትነቱን ዘፈን ጭፈራ ዳንኪራ በከተማው መካከል የነበረ አማልክቶች አስታሮትና ካሙሽ አልወሰደበትም። ኢያሱ በእድሜ ምንም ወጣት ቢሆን በእድሜው ጠዋት ግን በሚጠፋው ነገር ልቡ ሳይወሰድ እግዚአብሔርን የእውነት ይፈልግ ነበረ። እግዚአብሔርን ሲፈልግ የነበረው ያ ትንሹ ብላቴናው ኢያሱ ፈላጊው ራሱ እግዚአብሔር መጣና አገኘው መሪ ያደረገው ሊደር ሆነ። የኪዳን ህዝብን ዮርዳኖስን የሚያሻግር የእግዚአብሔር ትንቢት አስፈጻሚ አካል ሆኖ ተተኪ ሆኖ ተነሳ። ክብር ለመንፈስ ቅዱስ ይሁን። ስለዚህ አትገኙም እያወጃችሁ ምንም አይነት ተስፋ የሚያስቆርጥ ድምፅ በውስጣችሁ ብሰሙም ለመጣው ድምፅ እየተዘጋችሁ ለእግዚአብሔር መለኮታዊ ድምፅ የልባችሁን በር በመክፈት ለእግዚአብሔር ለመገኘት ልባችሁን እንድታቀኑ በጌታ ፍቅር ጠይቃችኋለሁ። ሉቃስ ወንጌል ምዕራፍ 2 ቁጥር 42 ላይ የአይሁድን የፋሲካ በዓል ሊያከብሩ ሁሉም ተሰብስበው ወደ ኢየሩሳሌም ወጥተው ነበረ። እኔ በጣም የምወደው ቃል ነው። በኢየሩሳሌም እንግዲህ ማንም ዕብራዊ በዘጸአት ምዕራፍ 12 ላይ የተሰጠውን ሕግ የመፈጸም ግዴታ አለበት። ከግሪክም ከሮምም ከተለያየ ምድር ጫፍ በዓመት አንድ ጊዜ ወደ ኢየሩሳሌም ከትሞ ከገባ በኋላ ለሰባት ቀን አደባባይ ጎዳና ላይ ወጥተው ድንኳን ደኩ ነው እርሾ ያልተቀላቀለበት ቂጣ እየበሉ በሂሶጵ ቅጠል ውሃ እየተረጩ በሰባተኛው ቀን የአይሁድን የፋሲካ በዓል ያከብራሉ። እና ዮሴፍም እመቤታችን ቅድስት ድንግል ማርያምም የክርስቶስ እናት ማርያም ማለት ነው ይህንን የፋሲካ በዓል ሊያከብሩ ወደ ኢየሩሳሌም ወርደው ነበረ። በኢየሩሳሌም ግርግር ነበረ፣ ትርምስ ነበረ። ብዙ ህዝብ በኢየሩሳሌም ከመግባቱ የተነሳ የኢየሩሳሌም ከተማ ተጨናንቃ ነበር፣ ጠባ ነበረ። የአይሁድን የፋሲካ በዓል አክብረው እንደጨረሱ ሲመለሱ የናዝሬቱ ኢየሱስ በእድሜው ገና የ12 ዓመት ልጅ ስለነበረ ገና ወጣት ስለነበረ የናዝሬቱ ኢየሱስ ከነሱ ጋር ያለ መሰላቸው ይላል መጽሐፍ ቅዱስ ሲናገር። በኋላ ዞር ብለው ሲፈልጉት የናዝሬቱ ኢየሱስ ከነሱ ጋር አልነበረም፣ ከዘመዶቻቸው ጋር ያለ መሰላቸው። በዘመዶቻቸው መካከል የኋሊት ተመልሰው የተወሰነ ስላሹና ምዕራፍ ኢየሱስን ፈለጉት። ኢየሱስን ግን ሊያገኙት አልቻሉ። ቤተሰቦቹ ተጨነቁ። ክርስቶስን ፍለጋ በከተማ መካከል ተሽከረከሩ። ዞረው ዋጋ ከፍለው በሶስተኛው ቀን ኢየሱስ ክርስቶስን ሲፈልጉ ኢየሱስ የተገኘው በመቅደስ መካከል ነበር። በመቅደስ ውስጥ የእግዚአብሔር ህልውና፣ የእግዚአብሔር ፕሬዘንስ፣ የእግዚአብሔር ሀልወት፣ የእግዚአብሔር መገኛ በሆነው በእግዚአብሔር ቤተ መቅደስ ውስጥ ኢየሱስ ክርስቶስን አገኙት። እናቱ ማርያም ጠጋ ብላ እንደዚህ አለችው። የሚገርመው ደግሞ እነዚህ ጸሐፍቶች፣ እነዚህ ፈሪሳውያን፣ ሰዱቃውያን፣ እነዚህ ጠቢባን፣ እነዚህ በእውቀት እጅግ በጣም የተደራጁ እድሜ ያስጠገቡ የጠገቡ ታላላቅ የሚባሉ አንቱታን ያተረፉ ሰዎች መካከል ተቀምጦ የናዝሬቱ ኢየሱስ ሲጠይቃቸው ደግሞ ሲጠይቁትና ሲመልስላቸው በእርሱ ማስተዋል እየተገረሙ ይሄ ገና በእድሜው ልጅ ነው፣ 12 ዓመቱ ነው። ነገር ግን እነሱ የሚጠይቁትን አንጋፋ እድሜ ያስቆጠረ ጥያቄ በብዙ ማስተዋል ይመልስላቸው ስለነበረ
እጅግ በጣም በመንሶ እየተገረሙ ሳሉ እነ ማርያም መጡና ልጃችን ሆይ ስለምን አስጨነከናሉት? እኔና አባት እኮ እጅግ በጣም ተጨንቀን አንተን ፍለጋ ያልገባንበት ጉርጓድ የለም አለችው ማርያም። ስለምን ትፈልጉኛላችሁ አላቸው ኢየሱስ? ስለምን ትፈልጉኛላችሁ? በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን? አያችሁ ኢየሱስ እንደዚህ ነው ያላቸው። የ12 ዓመት ብላቴና ነው ክርስቶስ ኢየሱስ። እርሱ አልፋ እርሱ ኦሜጋ፣ የንጋት ኮከብ የሆነው የይሁዳው አንበሳ፣ የሞትን ጣራት ፍቶ የተነሳ፣ የፍጥረታት ሁሉ ባለቤት የሆነው በእድሜው ጠዋት ገና ብላቴና ሳለ በሥጋ ወራት ክርስቶስ ኢየሱስ በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን? ኢየሱስ ሲፈለግ የተገኘው ዳንኪራ መንደር አይደለም። ኢየሱስን ፈልገው ያገኙት ገበያ መካከል አይደለም። ኢየሱስን ፈልገው ያገኙት ጭፈራ መንደር አይደለም። ኢየሱስን ፈልገው ያገኙት ሐሜት መንደር አይደለም። ዝሙት መንደር፣ ውሸት መንደር አይደለም። የናዝሬቱ ኢየሱስ የተገኘው በመቅደስ መካከል ነው። ህልውናው ባለበት፣ ዝማሬ ባለበት፣ አምልኮ ባለበት፣ ስግደት ባለበት፣ የእግዚአብሔር መገኛ ባለበት፣ ገና በእድሜው ጠዋት የናዝሬቱ ኢየሱስ በመቅደስ ያውም ታላላቅ ከሚባሉ መምህራን መካከል ተቀምጦ ሲጠይቅ ሲመልሱለት ሲጠይቁ ሲመልስላቸው በማስተዋሉ ሲያስገርማቸው ኢየሱስን በመቅደስ አገኙት። የት ነው መገኛ? የት ነው መገኛሽ? የት ነው ፕሮፌት ጆሲ መገኛ? የት ነው መገኛችን? እህት ወንድሞቼ፣ እናት አባቶቼ፣ ኦኬ፣ በእግዚአብሔር ህልውና ውስጥ የሚገኝ ሰው ለእግዚአብሔር ዓላማ ይወሰዳል። ለእግዚአብሔር ህልውና ይወሰዳል። ለእግዚአብሔር ዘላለማዊ ያህል። ለዚህ ነው በመቅደስ የተገኘውን የናዝሬቱ ኢየሱስን በሐዋርያ ሥራ ምዕራፍ 10 ቁጥር 37 ላይ የእግዚአብሔር ቃል ሲናገር እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ዳዊት ለእግዚአብሔር ስለተገኘ ከቅዱሱ ዘይት እግዚአብሔር አምላክ ቀባውት አለና፣ እኔ በጣም እኮ የምወደው ቃል ነው ቀባውት ይልና ጠላት በእርሱ ላይ አይጠቀምበትም አለ። ጠላት አይጠቀምበትም። አንተ የአባትን የእሴይን በጎች ስትጠብቅ፣ እኔ ደግሞ በቃል ኪዳን ህዝቤ ላይ መሪ ትሆን ዘንድ፣ ንጉሥ ትሆን ዘንድ፣ አለቃ ትሆን ዘንድ ከረኝነት ስፍራ ወሰድኩ ይለዋል። እግዚአብሔር አምላክ በቅዱሱ ዘይት ቀብቶ ከረኝነት ስፍራ የወሰደው ዳዊትን ጠላት እንዲጠቀምበት ሳይሆን ለመሪነት ነው፣ ለሊደርሺፕነት ነው፣ ለገዢነት ነው። አያችሁ፣ ለንግስና ነው፣ ለተሻለ ህይወት ነው፣ ለብልጫ ህይወት ነው። ስለዚህ እህት ወንድሞቼ ጠላት በኢየሱስ ስም በትዳራችሁ ላይ አይጠቀምም። ጠላት በልጆቻችሁ ህይወት ላይ አይጠቀምም። ጠላት በእናንተ ፐርሰናል ህይወት ላይ በኢየሱስ ስም አይጠቀምም። የአመፃ ልጅ በኢየሱስ ስም አይጠቀምም። የእግዚአብሔር እጅ ትደግፋችኋለች፣ ክንዱ ታበረታችኋለች። በዋዘኞች በኃጢአተኞችም በፌዘኞችም ወንበር ላይ አትቀመጡ። ቃሉን ቀን ከሌሊት አስቡ አሰላስሉ። እግዚአብሔር በሚገኝበት ስፍራ በዚያ ተገኙ። ኢያሱ ለእግዚአብሔር ስለተገኘ ለእግዚአብሔር የተገኘውን ኢያሱ እግዚአብሔር አምላክ ወሰደው፣ ለመሪነት ወሰደው፣ ለገዥነት ወሰደው፣ ለተሻለ ህይወት ወሰደው፣ ለብልጫ ህይወት ወሰደው። ብላቴናው የናዝሬቱ ኢየሱስ በእግዚአብሔር ቤተ መቅደስ ተገኘ፣ በእግዚአብሔር ህልውና ውስጥ ተገኘ። ሐና መቅደስ ታበዛ ነበረ። ሳሙኤል የመቅደስ ውጤት ነው። ሳሙኤል የጸሎት ውጤት ነው። ሳሙኤል የእንባ ውጤት ነው። ህዝቡን ከህግ ወደ ቃል ያሻገረ የእግዚአብሔር ድምፅ ብርቅ በነበረበት ዘመን፣ በጨለማው ዘመን በትንቢት መንፈስ የመራቸው ህዝቤ እስራኤልን በነቢይ እጅ መራው ተብሎ እንደተጻፈ በነቢይ እጅ ያወጣ ያስገባበትን ሳሙኤል የተገኘው በእንባ ነው። ፕሮፌት ዳዊት ጆይነር ግባ፣ ዶወሩ እግዚአብሔር በዚያ አለ። ኦኬ፣ ሳሙኤል የእንባ ውጤት ነው። ስለዚህ መቅደስ አብዝታ ያገኘችውን ሳሙኤልን መገኛው መቅደስ ስለሆነ መዳረሻው መቅደስ ይሁን፣ ፍጻሜው መቅደስ ይሁን ውላ ብላቴናውን ሳሙኤል ወስዳ መቅደስ ጣለችው። በእግዚአብሔር ህልውና በእግዚአብሔር ፕሬዘንስ ውስጥ ሳሙኤል አደገ። በእግዚአብሔር ቤተ መቅደስ የነበረው መብራት ብልጭ ድርግም ይል ነበር፣ ይበራ ይጠፋ ነበረ። ነገሮች ሁሉ ተበላሽተዋል።
የሌሌ ልቀ ካህኑ ልጆች አፍኒና ፊናስ መቅደሱን አግምተው አቆሽሸውታል። መቅደሱ ሸቷል፣ መቅደሱ ገምቷል፣ መቅደሱ ሸቷል፣ መቅደሱ ገምቷል። መቅደስ ከሚመጡ እህቶች ጋር እርኩሰትን እያደረጉ እግዚአብሔርን በድለዋል፣ አሳዝነዋል። ከዚህ ነገር የተነሳ እግዚአብሔር ሰው ይፈልግ ነበረ፣ ለሱ የሚገኝለት ሳሙኤል ተገኘ። መጽሐፍ ቅዱስ እንደዚህ ይላል፣ የሊቀ ካህኑ ኤሊ አይኖች መፍዘዝ በጀመሩ ጊዜ ይላል የብላቴናው አይኖች መብራት ጀመሩ። የሊቀ ካህኑ የኤሊ ጆሮዎች ድምፅ መስማት ባቆሙ ጊዜ የብላቴናው ሳሙኤል ጆሮዎች መንፈሳዊ ዓለም ላይ መከፈት ጀመሩ። የሳሙኤል ጆሮ እየተከፈተ የኤሊ ጆሮ መፍሰስ ጀምረዋል። የሳሙኤል አይኖች እየበሩ የሊቀ ካህኑ አይኖች መፍሰስ ጀምረዋል። እግዚአብሔር በአዲስ ጄኔሬሽን ስራ ሊጀምር ነው። እግዚአብሔር መቅደሱን ሊያጠራ ነው። አያችሁ፣ ገና የእግዚአብሔር መብራት ሳይጠፋ ታቦቱ ባለበት ህልውናው ባለበት መገኛው ባለበት በዛ ሳሙኤል ነበረ ይልና ሊቀ ካህኑ ኤሊ ግን በስፍራው ተኝቶ ነበር ይላል። ዋው! ሳሙኤል የእግዚአብሔርን ቤተ መቅደስ በሮች ይከፍትና ይዘጋ ነበር ይላል መጽሐፍ ሲናገር። በመቅደስ የተገኘው ብላቴና በመቅደስ አደገ፣ በመቅደስ ጀመረ፣ በመቅደስ ጨረሰ። ኢያሱ በድንኳኑ ውስጥ ነበር የተገኘው። በእድሜው ጠዋት በድንኳን የተገኘው፣ ድንኳኑ ማለት የእግዚአብሔር ህልውና የእግዚአብሔር ፕሬዘንስ ያለበት ነው፣ መንፈሱ ያለበት ነው። አትገኙ። ጠላት በእናንተ አይጠቀምባችሁ። አሜን ብሎ አሜን ብሎ የሚወስድ ሰው አለ? ጠላት አይጠቀምብሽም። ትዳራችሁ ላይ ጠላት አይጠቀምም። ልጆቻችሁ ላይ ጠላት አይጠቀምም። ቤታችሁ ላይ ጠላት አይጠቀምም። ቢዝነሳችሁ ላይ መውጣት መግባታችሁ፣ ህልማችሁ፣ ራእያችሁ ላይ ጠላት በክርስቶስ ኢየሱስም አይጠቀምም። የአመፃ ልጅ መከራን በኢየሱስም አይጨምርባችሁም። አሜን የሚል ሰው ብቻ ከኔ ጋር የሚስማማ ሰው ካለ እየጸለይኮኝ ነው። በናዝሬቱ ጌታ በኢየሱስም ጠላት አይጠቀምባችሁም። የአመፃ ልጅ መከራን አይጨምርባችሁም። ለምን ካላችሁ እጄ ትረዳዋለች ክንዴም ታበረተዋለች እንደሚል የእግዚአብሔር ቃል አሜን ለሚል ሰው ተነብያለሁ። በክርስቶስ ኢየሱስም የአመፃ ልጅ መከራ አይጨምርባችሁም። ሐዘን አይጨምርባችሁም። በሽታን አይጨምርባችሁም። ሞትን አይጨምርባችሁም። የተቆፈረ ያለቀ የተቆረቀ ጠነቀን እንኳን ካለ ይቀጠላል። መቃብር እንኳን ተቆፍሮ ቢሆን ይደፈናታል እንጂ በክርስቶስ ኢየሱስም ለምን እጄ ነው የሚለው መከራን አይጨምርም ካለ እጄ ትረዳዋለች። የእግዚአብሔር እጅ እናንተን ለመርዳት ትዘረጋለች። ክንዴ ታበረታዋለች እንደሚል የእግዚአብሔር ክንድ እናንተን ለማበርታት፣ ቤታችሁ ለማበርታት፣ ትዳራችሁ ለማበርታት፣ ጤናችሁ የእግዚአብሔር ክንድ ለእናንተ ትዘረጋለች። ኢያሱ ለእግዚአብሔር ተገኘ። ብላቴናው የናዝሬቱ ኢየሱስ በመቅደስ ተገኘ። የሁለት ክፍል ሰራዊት ነው ያዕቆብ። ያቦቅ ወንዝን እንደተሻገረ እግዚአብሔር መጣና ያዘው። ማነ ሲለው ያዕቆብ ነኝ አለው። ሲታገል ነበር ያዕቆብ ከእግዚአብሔር ጋር። ሊነጋጋ ነው፣ እያቅላላ ነው፣ ሌሊቱ እያለፈ ነው። ሌሊቱ እግዚአብሔር ያዕቆብ እንደዚህ አለው፣ ሌሊቱ ሊነጋ እያቅላላ ነው እና ልቀቀኝ ሲለው ያዕቆብ እግዚአብሔር እንደዚህ አለው፣ ካልባረከኝ አለቅህም። እስኪ አንድ ሰው ይጮውና ካልባረከኝ አለቅህም ይበል። ካልዳሰስከኝ አለቅህም። ካላሳረፍከኝ አለቅህም። ካልፈወስከኝ አለቅህም። ካላወጣኝ ከዚህ ከርግማን ሕይወት አለቅህም። በቃ ካላልከኝ አለቅህም። ቀንበሬን ካልሰበርክ አለቅህም። እንባዬን ካላበስክ አለቅህም። አባዬ ደክሞኛል፣ የትላንትና ምልልስ ደክሞኛል፣ ሰልችቶኛል። ያ እግዚአብሔር ቀንበር የበዛበት ሕይወት፣ ያ እርኩሰት የበዛበት ሕይወት፣ ያ አመፅ የበዛበት ሕይወት ደክሞኛል። ያዕቆብ እንደዛ ነው ያለው። በላባ ቤት 20 ዓመት ሙሉ የባርነትን ቀንበር ተሸክሟል። በእኛ ሕግና ስርዓት መሰረት ታላቅ እያለች ታናሽ አትሰጥም ብሎ ሊያን ሰጥቶ ታናሽቱን ከልክሎ ለታናሽቱ 20 ዓመት ዋጋ የከፈለበት በአባቱ ቤት ወንድሙ ኤሳውን አጭበርብሮ ብኩርናን በምስር ወጥ የአባቱን የይስሐቅን ጸሎት
በሙስና በኃጢአት በርኩሰትና በውሸት አጭበርብሮ የሰራውን ክፉ ስር አንድ በአንድ ያጨደበት ያ መራራ ሕይወት አሁን ያዕቆብ የደከመው ይመስላል። በእድሜውም አርጅቷል፣ ደክሞታል። እንደ ትላንት እንደ ጎልማሳነቱ እድሜ በእግዚአብሔር ፊት በስቶ መታየት አይችልም። እባካችሁ የበዛችሁ ሰዎች፣ በእግዚአብሔር ፊት ብዙ የሆናችሁ ሰዎች አትብዙ፣ አንድ ሁኑ። አንድ ያዕቆብ ትላንትና በእድሜው ጠዋት በአባቱ በይስሐቅ ፊት ምንም የአባቱ የይስሐቅ ዓይኖች ከማየት መፍዘዛቸውን አይታ እናትየው ያዕቆብን ለዚህ ለስንፍና አሳልፋ ብትሰጠውም ያዕቆብ የእናቱን ምክር ሰምቶ በአባቱ ፊት ብዙ ነበረ። ድምፁ ያዕቆብ ገላው ግን ሲነካ ልክ እንደዚህ እንደኔ ጸጉር አለው ገላው ሲነካ ገላው ላይ ያለው ጸጉር የወንድሙ የኤሳው፣ ድምፁ የያዕቆብ በአባቱ ፊት ብዙ ነበረ፣ በዛ። አሁንም በእግዚአብሔር ፊት የበዛችሁ ሰዎች፣ አሁን በእግዚአብሔር ፊት መብዛት አያዋጣም። ያዕቆብ ያቦቀን ወንዝን እንደተሻገረ ከእግዚአብሔር ጋር ሲገናኝ አሁን እንደ ትላንትናው በአባቱ በይስሐቅ ፊት እንደበዛው በእግዚአብሔር ፊት መብዛት አይችልም። ያ አጭበርባሪው፣ ያ ውሸታም፣ ያ አጭበረብረው ያዕቆብ ነኝ አለው። አሁን መብዛት አልችልም አለ። በእግዚአብሔር ፊት አትብዙ። በእግዚአብሔር ፊት እውነቱን ከነ ምናምን ይቅረብ። ልብና ኩላሊትን የሚመረምር እግዚአብሔር ሁሉ ነገርን ያያል። ስለዚህ እኔ ሌባውን፣ እኔ ወንበዴውን፣ እኔ አጭበርባሪውን እግዚአብሔር ሆይ በቃ በለኝ። ያዕቆብ ይህን ቃል የተናገረው በቃኝ አለ። ካልባረከኝ ምድራዊ በረከት አይደለም ባይዘው የጠየቀው፣ የሁለት ክፍል ሰራዊት ነው። የእሱ ከብት ተቆጥሮ አያልቅም። ሰውየው ሂዝ ብለስድ፣ እጅግ በጣም የተባረከ ሰው ነው። ምድራዊ ብለሲንግ ማለት ነው። በደንብ ሱ ይህ ሰውዬ እውነተኛ የሆነ ብለሲንግ ፍለጋ በእግዚአብሔር ፊት ሲቀርብ አልበዛም። እንደ ትላንትናው እድሜው ጠዋት በእግዚአብሔር ፊት በዝቶ መታየት አልቻለም። ለምን? እግዚአብሔርን ማጭበርበር መዋሸ ስለማይችል። አሁን እግዚአብሔር እንደዚህ ያለው አረ እየነጋ ነውና ልቀቀኝ ስለው ካልባረከኝ አለቅህም፣ ካልፈወስከኝ አለቅህም፣ ቀንበሬን ካልሰበርክ አለቅህም፣ እምባዬ ካልታበሰ አለቅህም፣ ታሪኬ ካልተቀየረ አለቅህም፣ በቃብሬ ካልተደፈን አለቅህም፣ በሽታ ከኔ ካልተነቀለ አለቅህም፣ ትዳሬ እንደገና ካልታደሰ አለቅህም፣ ልጆቼን ምርኮ አድርገህ ካልሰጠህኝ አለቅህም። ሃሌሉያ አለቅህም። በቃ እግዚአብሔር ይሳችሁ። በእግዚአብሔር ፊት የሙጠኝ ማለት እግዚአብሔር እንደበደለውና እንዳሳዘነው ሳምሶን ከተረዳ በኋላ እንደዚህ አለ። ምሰሶቹን ይዞ አቤቱ ስለ ሁለቱ ዓይኖቼ እነዚህን ፊልስጤማውያንን በቀል ዘንድ አቤቱ አንድ ጊዜ ብቻ አስበኝ፣ ደግሞም አንድ ጊዜ ብቻ አበርታኝ አለ። የሳምሶን ጸጉር እንደገና ዣቆጠቁጥ ነበራል። እግዚአብሔር አምላክ እንደገና የጸሎት ሕይወታችሁን ይመልሳል። እንደገና መሰዊያችሁን ያድሳል። እንደገና እግዚአብሔርን ባችሁን ያድብሳል። እንደገና እግዚአብሔር በፊቱ ያቆማቸዋል። እግዚአብሔር አምላክ የሳምሶንን ጸጉር እንደገና እንዲያቆጠቆጥ ያደረገው የሰማይ አምላክ እግዚአብሔር ነው። ሳምሶንን እንደገና ኃይሉን መለሰለት። እንደገና መታደስ፣ እንደገና መቆም፣ እንደገና መበርታት፣ እንደገና ኃይሉ ተጨመረ። ሳምሶን አቤቱ አለ ስለ ሁለቱ ዓይኖቼ ፊልስጤማውያንን በቀል ዘንድ አቤቱ አንድ ጊዜ ብቻ አስበኝ፣ አንድ ጊዜ ብቻ አበርታኛል። ዛሬ አንድ ጊዜ መታሰብ፣ አንድ ጊዜ መበርታት ይሆንላችኋል። የመታሰብና የመበርታት ማለዳ ይሆናል። እግዚአብሔር አምላክ ያበረታችኋል። መጽሐፍ ቅዱስ እንደሚናገር እጄ ትረዳዋለች ክንዴም ታበረታዋለች እንደሚል አንድ ጊዜ አበርታኝ እንዳለ ሳምሶን ዳዊትን እንዳበረታ እግዚአብሔር ሳምሶንን እንዳበረታው ምሰሶውን ተደግፎ የነበረበትን የእግዚአብሔር ኃይል ሲመጣ ደርምሶ እንደጣለ በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው በለጡ ተብሎ እንደተጻፈ በጌታ በኢየሱስም ከዚህ በኋላ የሚያበረታ የሚያቆም እንደገና እግዚአብሔር ኃይልን በእናንተ ሲያመጣ ከዚህ በፊት ተበቅላችሁት ከነበረው የመናፍስቱ ዓለም መንግሥት በእጥፍ የምትበቀሉበት እንደገና የምትቆሙበት በጽድቅ በቅድስና የምትታወቁበት መታወቂያችሁ የትላንትና ማንነታችሁ የሚሻርበት ማለዳ በጌታ በኢየሱስም ይሆናል። ሁለት ነገር ላይ ፎከስ አድርጌ የተናገርከው ነው። የመጀመሪያው አትገኙም ነው። የማትገኙት ለዚህ ዓለም ሲስተም አትገኙም። ሁለተኛ መገኛችሁ ከዚህ በፊት የነበረው ስፍራ አይሆን። መታወቂያችሁን እግዚአብሔር አምላክ ይቀይራል። መገኛችሁ የእግዚአብሔር ፕሬዘንስ፣ የእግዚአብሔር ሀለወት ባለበት ይሆናል። ኤልያስ አገልግሎቱን ሁሉ ጨርሶ ወደ እግዚአብሔር በእሳት ፈረስና ሰረገላ ሊወሰድ ጥቂት ምዕራፍ ሲቀረው መንፈሳዊ ልጁ ኤልሳ በዘመኑ ሁሉ ለእግዚአብሔርና ለኤልያስ
ለመንፈሳዊ አባቱ ስለተገኘ ሰውየው ለእግዚአብሔር ስለተገኘ ለእግዚአብሔር የተገኘውን ሰውዬ የሆነ ነገር ለሱ ጥሎ አለመሄድ ወንጀል ነው፣ ኃጢአትም ጭምር ነው፣ በደልም ስለሆነ እንግዲህ ካንተ ሳልወሰዳለሁ የምትለምነው ነገር ካለ ጠይቀኝ ነው ያለው። ጠይቀኝ ሲለው ባንተ ላይ ያለ ቅባት በኔ ላይ በሁለት እጥፍ ይምጣ ነው ያለው። በሁለት እጥፍ ይምጣ። በጣም የሚገርማችሁ የሁለቱን ዲያሎግ ላሳያችሁ። እግዚአብሔር ወደ ጌልጌላ ልኮኛልና አንተ በዚህ ቆይ ሲለው አለው፣ በሕያው እግዚአብሔርና በሕያው ነፍስ እምላለሁ እኔ ዛሬ ካንተ አልለይህም አለው። ልክ ያዕቆብ እንደተናገረው ንግግር ነው ኤልሳ የተናገረው፣ ካልባረከኝ አለቅህም እንዳለ ኤልሳም ኤልያስን አንተ ላይ ያለ ቅባት ወደ እኔ ካልመጣ አለቅህም ነው ያለው። አለቅህም፣ በፍጹም አልለይህም። ኦኬ፣ አብረው ሄዱ እስከ ጌልጌላ። እግዚአብሔር ወደ ኢያሪኮ ልኮኛልና አንተ በዚህ ቆይ ሲለው በሕያው ነፍስህ በሕያው አምላክ ስም እምላለሁ እኔ ዛሬ ካንተ አልለይህም አለው። እግዚአብሔር ወደ ቤተል ልኮኛል ሲለው በሕያው ነፍስ በሕያው በእግዚአብሔር እምላለሁ እኔ ዛሬ ካንተ አልለይም። የሚገርማችሁ እዛ ጌልጌላ ላይ ይህን ቃል ከዛ ኢያሪኮ ላይ የነቢያት ልጆች ተሰብስበው መጥተው ለኤልሳ እንደዚህ ያሉት፣ ዛሬ አምላክ ነቢዩን ካንተ ላይ ሊወስደው እንደሆነ ታውቃለህ? አዎ አውቃለሁ። ዝም በሉ አላቸው፣ ጸጥ በሉ። እያዘገሙ ወደ ዮርዳኖስ ከደረሱ በኋላ የሰማይ አምላክ እግዚአብሔር ልኮኛል፣ ወደሚሄድበት ስፍራ እሄዳለሁና ከዚህ በኋላ ካንተ ሳልወሰድ ሰውየው እንደማይለቀው እንደማይተወው ሲገባው ኤልሳ ኤልያስ የምትለምነው ነገር ካለ ሲለው በአንተ ላይ ያለው መንፈስ በአንተ ላይ የሚሰራው ቅባት ምስጢራትን የሚገልጥ ቀንበር የሚሰብር ሙታንን የሚቀሰቅሰው ይሄ ቅባት በእኔ ላይ በሁለት እጥፍ ይምጣ ሲለው በጣም ከባድ ነገር ለምንሃል አለው። አደገኛ ነገር ለምንሃል፣ የለመንከው ነገር በጣም ከባድ ነው አለ። ኖ ከባድ አይደለም፣ ለምኛለሁ። በአንተ ላይ የሚሰራው ይሄ መንፈስ በእኔ ላይ በሁለት እጥፍ ካልመጣ በፍጹም አልለይም አለው። መጎናጸፊያን አወጣ፣ ዮርዳኖስን መታ፣ ዮርዳኖስ ተከፈለ። በጣም እንደ ተራ ነገር ዮርዳኖስን ተሻገረ። እንግዲያው ሳለው አስቸጋሪ ነገር ነው የለመንከው፣ እንደ ልጅ ሳይሆን ከባድ ነገር ነው የጠየቀው። ካንተ ስወሰድ ማየት የምትችል ከሆነ ይሆንልሃል አለው። እያዘገሙ ይላል መጽሐፍ ቅዱስ ሲሄዱ ሳለ ይልና የእሳት ፈረስና የእሳት ሰረገላ መጥቶ ከሁለት ከፈላቸው ይላል። ልክ ለሁለት ሲከፍላቸው ኤልሳ አየ። የእግዚአብሔር መንፈስ መጣና ኤልያስን በእሳት ፈረስና በእሳት ሰረገላ በአውሎ ንፋስ ውስጥ ወደ ላይ ያሽከረከረ ይዞ ሲወጣ ነቢዩ ኤልሳ አይኖቹ ተከፍተው አየ። አባቴ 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 የእስራኤል አባት የእስራኤል ቅዱስ ብሎ መጮው ጀመረ። የእሳት ፈረስ የእሳት ሰረገላ እያየው ነው እያለ ማስረጃ ይሁን አይቻለሁ፣ ስትወሰድ እያየው ነው እያለው በኤልያስ እጅ ላይ የነበረች መጎናጸፊያ እየተሽከረከረች መታ በኤልሳ ላይ ወደቀች ይላል። የኤልያስ የመጨረሻው አገልግሎት ዮርዳኖስን ከፍሎ በእሳት ፈረስና ሰረገላ መወሰድ ሲሆን የነቢዩ ኤልሳ የመጀመሪያው አገልግሎት የኤልያስ የመጨረሻውን አገልግሎት ሆነ። ዮርዳኖስን ከፍሎ ወደ ኢያሪኮ ነው የተመለሰው። በኢያሪኮ ሞትና ጭንገፋ የነበረበትን ምድር ነው የፈወሰው። በኢያሪኮ ብዙ ተአምራትን ያደረገው ዮሲ በኤልያስ ላይ የነበረ ቅባት በሁለት እጥፍ ወደ ኤልሳ የመጣበት የመጨረሻ ሚስጥሩ ምንድን ነው ስትሉ፣ ኤልሳ ለማ ተገኘ እያልኳችሁ ነው፣ ለእግዚአብሔር ሀለወት ተገኘ። አያችሁ፣ 12 ጥማድ በሬ አረደና ወጣ። መገኛችሁ ውጤታችሁን ይወስነዋል። የት ነው ያለው? የት ነው ያለሽው? የት ስፍራ ነው የምትገኙት? የት ስፍራ ነው ያላችሁት? ያላችሁበት ኢንቫይሮመንት ነው መገኛችሁ። ስለዚህ በእግዚአብሔር ህልውና፣ በእግዚአብሔር መንፈስ፣ በእግዚአብሔር ድምፅ፣ በእግዚአብሔር መገኛ ውስጥ ያለ ሰው ለእግዚአብሔር ዘላለማዊ ዓላማና ፕሮግራም ይወሰዳል። አትገኙም፣ አትገኙም ለዚህ ዓለም ሲስተም፣ ለውሸት፣ ለእርክሰት፣ ለአመፅ በጌታ በኢየሱስም ለዘላለም አትገኙም። እግዚአብሔራዊ ለሆነ ዘላለማዊ ሐሳብና ፕሮግራም ከዚህ ቀን ጀምሮ በክርስቶስ ኢየሱስም ትገኛላችሁ። አምላክ እግዚአብሔር
እንደ ባለ ጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስም ይሙላባችሁ። ኢየሱስ የተገኘው ቤተ መቅደስ ነው። ገና በእድሜው ጠዋት የ12 ዓመት ብላቴና ያለ ኢያሱ የተገኘው በድንኳን ነው፣ በመገናኛው ድንኳን ነው። ሳሙኤል የተገኘው በመገናኛው ድንኳን ነው፣ በመቅደስ ውስጥ ነው የተገኘው። የምትገኙበት ስፍራ ነጋችሁን ይወስናል፣ ነጋችሁን ይሰራል፣ ነጋችሁን ያሰላል፣ ነጋችሁን ያሳምረዋል። ስለዚህ መገኛችሁ በዚህ ዓለም ሲስተም እንዳይሆን፣ መገኛችሁ በእግዚአብሔር ፕሬዘንስ ውስጥ ይሁን። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል የቀባው ኢየሱስ የተገኘው በእድሜው ጠዋት በእግዚአብሔር ቤተ መቅደስ ውስጥ ነው። ሲጠይቁት ሲመልስ በማስተዋሉ ሲያስገርማቸው ተገኘ። ስለዚህ መገኛችሁን ዛሬ ሰልሉ፣ መገኛችሁን አስተካክሉ። እግዚአብሔር ከማይከብርበት መንደርና ሰፈር፣ ከባልቴቶች አካባቢ፣ ከዛ ርኩሰት መንደር ሽፍት አድርጉ። በእግዚአብሔር ህልውና እዛ መገኛችሁ ይሁን። እዛ መገኛችሁ ከሆነ የእግዚአብሔር ቅባት ያገኛችኋል፣ መንፈስ ያገኛችኋል፣ ክብሩ ያገኛችኋል፣ ኃይሉ ያገኛችኋል። ኢየሱስ ክርስቶስ ለዘለዓለም የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። ዛሬ ትንቢት ጊዜ ይኖረናል፣ ስልኮቻችሁን አስተናግዳለሁ። ኤኒዌር ኤኒ ፕሌስ እጸልያለሁ። ጌታ ኢየሱስ ክብሩ ለዘላለም ይውሰድ። በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። ይሄን ድምፅ የምትሰሙ በተለያየ ምድር ጫፍ የምትገኙ እህት ወንድሞቼ ባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያንን ሰፖርት በማድረግ አብራችሁኝ እንድትቆሙ ራዩን እንድትደግፉ በጌታ ፍቅር እጠይቃለሁ። ፕሊስ ተንቀሳቀሱ። ምንም አይነት እንቅስቃሴ የለም። እባካችሁ በጌታ ፍቅር እጠይቃለሁ። ይሄንን ደጋግሜ ተንቀሳቀሱ። በምትችሉት ሁሉ አቅም ዘር በመስራት አብራችሁኝ በመቆም ራዩን ሰፖርት በማድረግ የእግዚአብሔር መንግስት እንድናገለግል በክርስቶስ ፍቅር እጠይቃለሁ። ይኸው በመሰጠት ደስ እያለኝ ሳይደክመኝ ሳይሰለቸኝ ስንፍናን ከኔ አስወግጄ ይሄው በጣም ዲሲፕሊን በሆነ መንገድ ሲሪየስሊ እያስተማርኩ ነው። የእግዚአብሔርን ቃል እያስተማርኩኝ ነው። ይህንን ቃል ለመስማት ጊዜ የሌላቸው ሰዎች፣ በጣም ቢዚ የሆኑ በተለይ ደግሞ ኢትዮጵያውያን የምንወዳቸው ኤርትራውያን፣ በሰው ቤት ውስጥ የሚሰሩ የሚያገለግሉ እድሉን አግኝተው ልክ እድል እንዳላቸው እህት ወንድሞቻቸው ቤተክርስቲያን ሄደው እግዚአብሔርን ቃል የመስማት ኦፖርቹኒቲ የሌላቸው በስራ ጫና በጣም ቢዚ የሆኑ ሰዎች በኦንላይን አገልግሎት የእግዚአብሔር ቃል ቤታቸው ድረስ እየገባ እየተባረኩ እየተጽናኑ ስለሆነ በጌታ ፍቅር ይሄ አገልግሎት እንዲበዛ፣ እንዲሄድ፣ እንዲጨምር፣ እንዲሰፋ ዳርቻውን እያሰፋ እንዲሄድ ለብዙ ሰዎች በረከት እንድንሆን በምትችሉት ሁሉ አቅም ዘር በመዝራት ራእዩን ሰፖርት እንድታደርጉ ቤተክርስቲያን ጥሪ ታቀርብላችኋለች። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። የረገጣችሁትን ውረሱ። እወዳችኋለሁ። ወንድማችሁ ፕሮፌት ጆሲ ነኝ ከባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን። ሻሎም። እወዳችኋለሁ። ብሩካን ናችሁ። ባባይ